አንዳንዶቹ የሚያነሱት ነጥብ ግን ቀደም ሲል እንደተጠቀስኩት ይሄ ግጭት ልክ በኦዴፓ ውስጥ ያለው ቡድን አሁን ጠቅላይ ሚኒስትሩ የሚመሩት ቡድን ሴንትሪስት እንደሆነ እና ሴንትሪስት በመሆኑ ምክንያት በነዛ በአክቲቪስቶቹ በሚዘወረው እንበለው በሚነዳው ወይም በሚመራው ብቻ በሚንቀሳቀሰው ኃይል ጽንፈኝነት ምክንያት ተጠራቆ ተይዞ ነው የሚል ትንተና በየቦታው ስለሚሰራጭ ነው። አሁን የጠቀስክልኝ ነገር ግን በጣም ትክክል ነው፣ በእኔ እይታ በጣም ትክክል ነው። ያ ያልከው በቃ እስካሁን ድረስ በብዙ ጉዳዮች ሲተባበሩ ቆይተዋል። እነዚህ ጉዳዮች የማንለያይባቸው ነጥቦች ናቸው ብለው ሲሰሩ ቆይተዋል። ያ ፕሮጀክት ያ ምዕራፍ አብቅቷል ብለው ሲያስቡ ነው አሁን እርስ ወደ መጋጨት የገቡት የሚል ነው እይታው። እኔ በዚህ በጣም ነው ስማማው። እና ያ ይሄ ተጨንቋል፣ በጽንፈኛው ተይዟል የሚለውንም ምን አፖሎጂቲክስ ምልህ አንተ በቃ አልጠላም ብለህ ቁርጥ ሐሳብ ካደረክ ምክንያት የሚያልቅብህ አይመስለኝም። ግን እሱንም ቢሆን እስቲ ኤግዛምን እናድርገው ከተባለ ይሄ ጽንፈኛውን ቡድን የሚመራው የጀዋር ቡድን በለው ምልህ መቼም እኔ እናንተ የስቴት ማሽነሪ እንዴት እንደሚሰራ እናውቃለን። ፓወር ኮንትሮል ማድረግ ማለት ምን ማለት እንደሆነ እናውቃለን አይደለም እንዴ? አርሚውን፣ ሴኩሪቲውን፣ ፕሪዝኑን፣ ናሽናል ትሬዥሪውን መያዝ ማለት ነው የመንግስታዊ ስልጣን መያዝ ማለት። ያንን ሁሉ የጨበጠ ሰው መንግስት ባቀረበለት ጠባቂ፣ መንግስት በሚሰፍርለት ቀለብ የሚበላን ሰው ፈርቶ የሚጨነቅበት ሎጂክ እንደው ከወዴት የመጣ ሎጂክ ነው ምልህ? እንዴት ነው የሚጨነቀው? ማን ነው መጨነቅስ ያለበት በዚህ ሁኔታ ውስጥ? ስለዚህ እሱን እንኳን እውነት ነው ይሄ ብለን ለምርመራ የሚገባ ነገር ነው ብለን ከቁጥር ጥፈን ብንመረምረው ማን ነው የሚፈራው ማንን እንዴ? ቀደም ሲልም እኮ በአዲስ አበባ ወጣቶች ላይ የተወሰዱ እርምጃዎችን እኔ ደጋግሜ የማነሳቸው የለውጥ ኃይሉ ገና ማለዳ ላይ እኮ ኦርጋናይዝ አድርጎ ሰዎችን ሞቢላይዝ አድርጎ ምልክ በመቶ ኪሎ ሜትሮች ምናምን ሰው ወስዶ አስሮ አሰልጥኖ ምናምን አስጠንቅቆ ለማምጣት እኮ አቅሙ ነበረው። አሁንም ኦል ኮርሲቭ ኢንስትሩመንትስ ኦፍ ዘ ስቴት በእጁ አይደለም እንዲ ያሉት? ሌላኛው ፓርቲ የምትለው ጀዋር የሚመቀሮ በለው ምን በለው ምልህ ታንክ እናንትን የለውም። ያው ቫዮለንስ ዲስረፕሽን ሊያስነሳ ይችል ይሆናል፣ ነገር ግን ይሄንን ኮንቴን ማድረግ የሚችል ኃይል ስላጣ ነው ይህንን ምክንያት አድርገው የተጨነቀ ኃይል የሚያደርጉት ሰዎች። እኔ እንደው ምክንያታቸውና ሎጂካቸው ከየት እንደመጣ ነው የሚገርመኝ ማለት። ስለዚህ ያም እንኳን ቢሆን ሪሊ ራይቫለሪም እንኳን ቢሆን ይሄ ጽንፈኛው የምትለው ሊገዳደር የመንግስትን ኃይል የመንግስትን ኮርሲቭ ፓወር ሊገዳደር የሚችልበት አንዳች ነገር የለውም። ስለዚህ ፈጽሞ እውነታውን አይንን ጨፍኖ የመካድ አዝማሚያ ነው እንጂ መሰረት የለውም ብዬ ነው ማምነው።